ተነስተለን የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎችን ነው መቤት አክሊሉ ነኝ እስከ ፍጻሜው ድረስ አብራችሁን ቆዩ የኢትዮጵያን ኔርስ በርስ ጦርነት በሰላም ለመቋጨት በአፍሪካ ህብረት ጥላ ስር ለሚደረገው ሂደት ቁርጠኛ መሆኑን የኢትዮጵያ መንግስት አስታወቀ ሆኖም የሰላም ሂደቱ ውስብስብና ረጅም እንደሆነም የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቤለኒ ስዩም ሰኞ ግንቦት 29 ቀን 2014 ዓ.ም ለጋዜጠኞች ተናግረዋል የትኛውም የሰላም ሂደት ረጅም ነው ቀላል አይደለም ውስብስብና የተደራረቡ ሁነቶችን የያዘ ነው ብለዋል አንድ ዓመት ከሰባት ወር ለዘለለው የእርስ በርስ ጦርነት በሰላማዊ መንገድ እልባት ለማግኘት የአፍሪካ ህብረት የአፍሪካ ቀንድ ልዩ መልክተኛ ኦሊሴንጎን ኦባሳንጆ ከትግራይ አመራሮች ና ከፌዴራል መንግስት ባለስልጣናት ጋር ከተወያዩ በኋላ ነው ይህ የተነገረው የአፍሪካ ህብረት አደራዳሪ ለሆኑት ኦባሳንጆ ኢትዮጵያ ትልቅ ቦታ እንዳላትም ቤለኒ አስረድተዋል ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ ጋዜጠኛ ሰለሞን ሹምዬ በ10 ሺህ ብር ዋስትና ከእስር እንዲለቀቁ አዘዘ የፌዴራል የመጀመሪያ ደረጃ ፍርድ ቤት ጋዜጠኛ ተመስገን ደሳለኝ ጋዜጠኛ ሰለሞን ሹምዬ እያንዳንዳቸው የ10 ሺህ ብር ዋስትና በማስያዝ ከእስር እንዲለቀቁ ትእዛዝ ሰጥቷል ፖሊስ በጋዜጠኛ የየሰው ሽመልስ ና በመስከረም አበራ ላይ እያደረገ ለሚገኘው ምርመራ ተጨማሪ ስድስት ቀናት ተፈቅደዋል የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ የሚኖረው ትእዛዙን ያስተላልፈው ዛሬ ማክሰኞ ግንቦት 30 ቀን 2014 ዓ.ም ነው ይህ የበንዲ እንዳለ ከጋዜጠኛ ተመስገን ደሳለኝ ና ሰለሞን ሹምዬ በተጨማሪ ጋዜጠኛ ማዛ መሐመድን በተመሳሳይ በ10 ሺህ ብር ዋስ እንድትወጣ ፍርድ ቤቱ ትእዛዝ ማስተላለፉ ተሰምቷል። ቡርጂ ልዩ ወረዳ ሶየመ ከተማ ውስጥ በተፈጸመ ጥቃት ዘጠኝ ሰዎች ና ሌሎች ሀያ ሰዎች ደግሞ ከባድና ቀላል ጉዳት እንደደረሰባቸው የአካባቢው አስተዳዳሪዎች ገለጹ ቀዳሜ ግንቦት 27 ቀን 2014 ዓም አካባቢውን ከሚያጎራብቱ የኦሮሚያ ክልል ና ከሌሎች የደቡብ ክልል ዞኖችና ወረዳዎች ቡርጂ ልዩ ወረዳ ሶየመ ከተማ ውስጥ ለገበያ የተሰበሰቡ ሰዎች ላይ ጥቃት መከፈቱን አስተዳዳሪዎቹ ጨምረው ተናግረዋል የምስራቅ ጉጅ ዞን የጸጥታ ቢሮ በኋላፊ አቶ ሙርከተ ቅዳሜ አንድ ሸኔ የቡርጂ ተወላጅ ላይ ጥቃት ማድረሱን ገልጸው ነገር ግን ምንም በማያውቁና ለገበያ በወጡ በርካታ ንጹሃን ላይ ጉዳት መድረሱን ተናግረዋል በግጭቱ ገበያ ይዘውት የወጡት ንብረት መውደሙን አስተዳዳሪው ተናግረዋል በሰዎች ላይ በደረሰው ጉዳት ዘጠኝ ሰዎች ሲሞቱ 21 የሚሆኑት ደግሞ ቀላል ና ከባድ ጉዳት ደርሶባቸው በቡሌ ሆራ ሆስፒታል በመታከም ላይ ናቸው ብለዋል ዘጠኙ ሟቾች ወንዶች መሆናቸውን የጠቀሱት አቶ ሙርከተ ሴቶችና ህጻናትም ጉዳት ማስተናገዳቸውን ለቪኦኤ ተናግረዋል በተመሳሳይ የቡርጂ ልዩ ወረዳ የቡርጂ ህዝብ በጉጂ ወንድም ህዝቦች ላይ የተደረገውን የግፍ ግድያ በሰላማዊ ሰልፍ አወገዙ ሲል አሳውቋል በሰልፉ ሁሉም የህብረተሰብ አካላት መገኘታቸውን ነው ያመለከተው ባለፈው ቅዳሜ በቡርጂ ልዩ ወረዳ በሶያማ ቡርጂ ገበያ ለመሸጥ በወጡ ንጹሐን ዜጎች ላይ በተፈጸመ አሰቃቂ ጥቃት ዘጠኝ ሰዎች ሲገደሉ ሀያ አንድ ሰዎች ከፍተኛ ጉዳት ደርሶባቸው ሆስፒታል ገብተዋል በኦሮሚያ ክልል የምዕራብ ጉጂ ሶሮ ቡርጉዳ ወረዳ ጭካኔ በተሞላ በት መልኩ ህዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦች በፍጥነት ተጣርቶ በህግ ሊጠየቁ ይገባል ማለቱ ይታወሳል እስካሁን አስር ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን ገልጿል በጥቃቱ እስካሁን ህይወታቸው እንዳለፈ ከተገለጸው ዘጠኝ ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታል ና በሶሮቲ ጤና ጣቢያ ህክምና እየተደረገላቸው ይገኛል ወረዳው በዚህ ጭካኔ በተሞላበት መልኩ ህዝባችን ላይ በተፈጸመው ድርጊት ላይ የተሳተፉ ግለሰቦች ተጣርቶ በህግ ሊጠየቁ ይገባል ያለ ሲሆን ህዝቡም ጉዳዩን በማስተዋልና በመረጋጋት እንዲከታተልና የህግ የበላይነት እንዲከበር የበኩሉን እንዲወጣ ጠይቋል የቡርጂ ልዩ ወረዳም ባወጣው የሀዘን መግለጫ ጥቃቱ መፈጸሙን ገልጿል የሸኔ ኦነግና የአጀንዳቸው ተሸካሚ ሀገራችንን የመበታተን አጀንዳ አንግበው በህዝቦች መካከል ጥርጣሬ እንዲፈጠር በአዋሳኝ አካባቢዎች በቡርጂ አርሶ አደሮች እንዲሁም ሰላማዊ የጉጂ አርብቶ አደሮች ላይ በተደጋጋሚ ጥቃት ቢያደርሱም ወዳዱ ህዝባችን እስካሁን ሰላሙን ጠብቆ ቆይቷል ሲል መግለጫው ይጠቅሳል ጥቃቱ የጸረ ሰላም ኃይሉ በማሳቸው በነበሩ አርሶ አደሮች ላይ ጥቃትና ግድያ በመፈጸሙ ምክንያት የቡርጄን ባህልና እሴት በፍጹም በማይወክለ አግባብ በሰላም መኖር በሚያንገሸግሻቸው ጥቂት ቡድኖች በገበያተኞች ላይ አሰቃቂ ግድያና ጉዳት አድርሰዋል ብለዋል ጥቃቱ ታስቦ በነበረበት ልክና መጠን ቢሆን ኖሮ አሁን ከደረሰው በላይ ጉዳት ሊደር ሲችል ነበር ያለው መግለጫው አብዛኛው ህዝባችን ሰላም ወዳድነቱን በተግባር በማሳየት ወንድም ህዝብ የሆነውን የጉጂ ህዝብ ሸሽጎ በጉያው አቆይቶ ሸኝቷል ሲል ጠቅሷል በደቡብ ወሎ ዞን አምባሰል ወረዳ ልዩ ስሙ 02 ቀበሌ ጢሳ አባሊማ ተብሎ በሚጠራ አካባቢ በግለሰብ ቤት ውስጥ 23 የሞርታር ተተኳሽ መገኘቱን የአምባሰል ወረዳ ሚሊሻ ጽፈት ቤት አስታወቀ ተተኳሹ ከህብረተሰቡ በደረሰ ጥቆማ መሠረት በተደረገ ፍተሻ መገኘቱ የተገለጸ ሲሆን ተተኳሹ የተገኘበት ግለሰብ በህግ ቁጥጥር ስር ውሎ ምርመራ እየተደረገበት እንደሚገኝ ከአምባሰል ወረዳ መንግስት ኮሚኒኬሽን ጽፈት ቤት የተገኘው መረጃ ያመላክታል የሀረሪ ክልል ባለፉት ዘጠኝ ወራት ከተፈጸሙ የተለያዩ ወንጀሎች ጋር በተያያዘ ከ840 በላይ መዝገቦች ክስ መመስረቱን ና በ462 መዝገቦች ላይም የጥፋተኝነት ውሳኔ መወሰኑን የክልሉ ጠቅላይ አቃቤ ህግ ቢሮ ሀላፊ አቶ እዩብ አህመድ ጠቆሙ በመንግስት ከፍተኛ ፕሮጀክቶች በመሬትና በገቢ በግዢ በፍትህና ጸጥታ ዘርፍ ላይ የሚስተዋሉ የሙስናና ብልሹ አሰራሮችን በማጣራት በ19 ባለሙያዎችና አመራሮች ላይ ክስ ተመስርቶ ጉዳያቸው ቤታቸው በፍርድ ቤት እየታየ መሆኑንም አብራርተዋል በተጨማሪም በታክስ ስወራና ከሊዝ ጋር ተያይዞ 24 ሚሊየን ብር ለመንግስት ገቢ መደረጉን ተናግረዋል ባለፉት ሶስት ዓመታትም በተለያዩ ወንጀሎች 2681 መዝገብ ላይ ክስ ተከፍቶ በፍርድ ቤት ማስቀጣት መቻሉን ጠቁሞ በ81 መዝገቦችም ከ230 ሚሊየን ብር በላይ ለመንግስት ገቢ ተደርጓል ሲሉ መግለጻቸውን አረሪ ክልል ኮሚኒኬሽን መረጃ ያመላክታል የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮችን የሰዓቱ ዜና በዚህ አበቃ ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ መቤት አክሊሉ ነበርኩኝ ሰላም